Alhamdulillah والصلاه والسلام على رسول الله وعلى اله وصحبه ومواله ተመልካቾቻችን ባለፈው ድርሳችን ዘካ መስጠት ያለባቸው ቡድኖችን አላህ Subhanahu Wa Ta'ala ዘርዝሮ ስላስቀመጠልን ወዲ እነሱ ብቻ ነው ዘካ የሚሰጠው ይያልን ነበር የነበረውና በመጀመሪያ ጊዜ ፈቂርና ምስኪን የሚባሉት ይሰጡ ብለናል እነሱም ላብዛኛው እድሜያቸው የሚበቃቸው ይሰጡ ከተሰጡም በኋላ በተለያየ ነገር አላስፈላጊ ባልሆነ ነገር እንዲያጠፉት ኢማሙ አገረገዡ እነሱን ተቆጣጣሪ የሆነው ሰውዬ እንዲያትክልት ያለ ነገር ምንጊዜም ሊጠቀሙበት የሚችሉበት የሆነ ነገር ይግዛላቸው ብለናል ይሄንንም ብለን የምንለው ከስብን ለማያሳምር ሰው ነው ብለናል ከስብን የሚችል ከሆነ ለከስቡ መፈጸሚያ መስሪያ የሚሆን መሳሪያዎች ይሟሉለት ከዘካው ገንዘብ ማለት ነው ወመን ይህሲነሁ ቢትጃራቲን يعطى ما يشتري به ما يحسن التجاره فيه تجاره نغدون يمياسالطبت يمياكناونبت يونه نغر يغزالت ترفوم لسو يميبقاو بهونه ملكو مالنو سراتنيا كهونه يتكتربت غنزب لك عندي سونو تبو لا يكنسبتم يسط بلنال اديس ودي اسلمنا جبتو اسلمنا لا يغنا يالتنكره طلاماجي هونوم سو اندزيو ኢማሙ ወይም ገንዘቡን ባለ ገንዘቡ ራሱ የሚያከፋፍል ከሆነ በሱ አስተያየት የፈለገውን ይስተው ገንዘብ ሰብስባ አንጣና ሁርት ባላለህ የተባለ ባሪያ ሪያ ያለበት ሰው ሪያ የገባ ሰውስ በምን አይነት መልኩ መሰጠት አለበት ምንስ ከሆነ ነው መሰጠት ያለባቸው የሚለው ላይ ደርሰናል ስለዚህ እነሱ ገንዘብ ሰብስባ አንጣና ሁርት ባላለህ የተባለ ባሪያ ሪያም የገባ ሰው لغير اصلاح ذات البين بهولت سوچ مكاكل يال النجر لماطفات ولت سوچ لماستارق بلو سايهون لليلا گوداي كهونه ريا يگباو ما عجز عنه اسكال شال درس يسطاو معناتنو يعني غنزب براسو لموطات اسكال شال درس غنزب سبسب عند يتبالو امباريا سرتو مكفل اسكال شال درس معناتنو رياچون يميمولوبت نجر يسطاچو اما الغاريم لاصلاح ذات البين بهولا سوچ مكاكل يالن غومي لماطفات بلو تبدرو ليهون يشلال تراسو ليهون يشلال غنزب تكفله فيعطى ما يفي دينه ريون يميزغا يميمولا نغر يسط ولو غنيين حبتام انكو بيون ترغيبا في هذه المكرمه يشين يتكبرج سرا ليلاوم سو اندي سرات لمغفافاس يبال يسطو حبتام انكو بيون مالنو ويعطى ابن السبيل የመንገድ ልጅ ከሆነ የመንገድ ልጅ ብሎ ማለት መንገዲን የተያዘ የተጠማጠመ ስለሆነ የመንገድ ልጅ ተብሎ ተባለ እንጂ ሙሳፊር ማለት ነው ዘካ በሚሰጥበት ሀገር የሚተላለፍ የሆነ ሙሳፊርም ይሰጠው ማዩሺሉ ማክሲዲሁ የሚፈልግበት ቦታ የሚያደርሰው ነገር ይሰጠው ኢለም የኩለሁ ማሉን في طريقه እዛው መንገዱ ላይ ያለ ገንዘብ የለው ከሆነ ማለት ነው አገሩ ገንዘብ ሊኖረው ይችላል አገሩ ሀብታምም ቢሆን አሁን መንገድ ላይ ወዲ ሰፈሩ ድርሶ የሚመለስበት ነገር ይሰጠው ወይላ فيعطى ما يوصله الى ماله በመንገድ ላይ ገንዘቡን የሚያገኝ ከሆነ ሰፈሩ ድርሶ የሚመለስበት ቀጥ ሳይሆን የሚሰጠው ገንዘቡ ጋር የሚያደርሰው ነገር ነው የሚሰጠው ማለት ነው ويعطى غازين ዘማች የሆነ ሰው ይሰጠው ከዘካው ገንዘብ حاجته وحاجته عياله ለበተሰቦቹ ጉዳይ አስቤዛ የሚሞላ ለራስዎ አስቤዛ የሚሞላ ነገር ይስተጠው ሲሄድና ሲመጣም የሚሆን እዛው ስተተቀመጠበት ጊዜ ድረስም የሚዘጋ ነገር ይስተጠው ማለት ነው ወይሃየኡ ለሁ መርኩቡን እንጣለ ሰፈሩሁ ለዘመቻ የሚሄድበት ሀገር መንገዱ ጉዞው ከሆነ ረጅም ከሆነ የሚጋልበው ነገር የሚሳፈርበት ነገር ይዘጋጅለት ይሄም ተብሎ የሚባለው ምንም ችግር ሳይደርስበት መሐዲን የማይችል ከሆነ ነው ማሪን የሚችል ከሆነ ዝም ብሎ መሄድ ያለበት ማለት ነው ወማ يحمل زاده ومتعه እንደዚሁ ጓዙን ቃውን የሚጭንበትም ነገር ሊዘጋጅለት ይገባል ማለት ነው ስለዚህ 8 ቡድኖች በዛ አይነት መልኩ ከተገለጹ ለነዚህ ለሰዎች መሰጠት አለበት በአገሩ ላይ የሚገኙ ከሆነ ማለት ነው ወይሩሙ على المالك በባለ ገንዘቡ ላይ ክልክል ነው ነቅሉ ዘካቲ ዘካን ማራመድ ማዘዋወር ክልክል ነው من محل وجوبها
مع وجود المستحقين فيه زكاة وجب بسوية كبابي زكاة የሚገባቸው ሰዎች ካሉ ባለ ገንዘቡ ሰውየ زكاة ወደ ሌላ ቦታ ማዘዋወር ክልክል ነው የሚሆነው فإن عدموا كلهم باتقالي ሁላቸውም ከጠፉ ባገር የሉም ተፈቅር ጀመረን የዘረዘርናቸው ሁላቸውም የሉም አፈضل عنهم شيء ወይም ነበሩ ተተሰጣቸው በኋላ ገንዘብ ተተረፈ وجب نقلها መንቀሉ ማዘዋወሩ ግዴታ ነው ካላሉ ወልፋዲላ في الثانية ከተረፋቸው በለም ባልን ጊዜ የተረፈውን ወደ ሌላ ሀገር ደሃዎች መስጠቱ ግዴታ ይሆናል ማለት ነው الى مثلهم ወዲያም ሳያቸው እንደነሱ ደሃ ወዲ ሆኑ ሰዎች ይዘዋወር ቅርብ ወዲ ሆነ ሀገር ማለት ነው ሩቅ ወዲ ሆነ ሀገርም መዘዋወር የለበትም ዘካ ከሚወጣበት ሀገር ቀጥሎ ላለው ሀገር ደሃዎች ነው የሚሰጠው እዛም ከለሉ ወይ የሚቀጥለው ሀገር ሊዘዋወር ይችላል ማለት ነው እንጂ ቅድሚያ ቅርብ ለሚሆነው ሀገር ደሃዎች ይዘዋወር ወይን ዑዲመ ባዕዱሁም ሁላቸው አይደሉም የጠፉት ከፊሎቹ የለሉ ከሆነ ዘካ በሚሰጥበት አከባቢ አፈضل عنه شيء ወይም የሆነ ከፊል ገንዘብ ተረፈ رد نسبه في الاولى ከፊሎቹ ጠፉ በተባለበት ጊዜና የጠፉት ሰዎች ፈንታ ይመለስና ለተገኙት በታጣፊ መልኩ ይሰጣቸው ማለት ነው አሉካን የተረፈው ወይም ታጥፎ መልሶ ዙሮ በቀሩ ሰዎች ላይ ባሉ ሰዎች ላይ ይከፈል ማለት ነው ስለዚህ ዘካ ካንዲ ቦታ ወዲያ አንዲ ቦታ ማዘዋወር በዛ አይነት መልኩ ከሆነ ክልክል ነው ቃል ወላ ይጁዙ ሰርፉ ዘካቲ ለመስላሃቲን አማ እንደዚሁም ፉቀራዎቹን አልፎ አገር አቀፍ ለሆነ ነገር ለአገር አቀፍ ጥቅም ለሚሆን የዘካውን ገንዘብ ማዋሉ አይቻለም ከፊል ውስጥ ዑለማዎች ይቻላል ብለው ቢሉ እንኳን የጁምሁር ዑለማ አስተያየት ግን ለመስላሃቲን አማ ሁሉንም ማካታች ለሆነ ጥቅም ዘካን ማዋሉ አይቻልም የዘካን ገንዘብ ማለት ነው የፉቀራዎቹ የዲሃዎቹ ሀቅ ነው ለምሳሌ ለመስጂድ መስሪያን ይመስል ትምህርት ቤቶች መስሪያን ይመስል እንደዚሁም ድልድዮች መስሪያ ይመስል ሙስተሽፋያትም ቢሆን ብለዋል ከፊል ዑለማዎች ሆስፒታልም ቢሆን መስሪያ ከዘካው ገንዘብ አይቻልም ይሄን ሲባል መስራቱ ያስፈልግም ማለት ሳይሆን ተሌላ ገንዘብ ነው ከዘካው ገንዘብ ስታልሆነ ገንዘብ ከሌላኛ ገንዘብ ነው ማውጣት ያለበት ለዛ እንጂ የፉቀራዎቹን ሀቅረን ለዚህ ማዋል የለበትም ማለት ነው ይሄ የአራቱም መዝሀብ ከኢማሙል አዞም ጀምሮ የአራቱም መዝሀብ ዑለማዎች የተስማሙበት ነው وكذلك يشترط في الزكاه التمليك لريحاوچو ماسملك نيزيحو غديتا نو لذلك لا يجوز صرفها لتعمير القبور قبر لما شبرقيا زريون ماطريال يهن يشيلا لتلايي نغير مادرقيا زكان مستت ايتشالم لمن يموتو سوتش مملك بقوتطراچو سر ماسجبات سلام ما يشيلو مالنو وتجهيز الموتى موتانوچنم لماشنيا تبولو يزكان غنزب መስጠት አይቻልም የሞቱ ሰዎችን ሪያ መካፈያ ብሎም የዘካን ገንዘብ መስጠት አይቻልም ማለት ነው የዘካ መቀመጫ የዘካ መስጠጫውን ቦታ አላህ ሱብሃነሁ ወተዓላ ገልጾልናል አሁን በገለጽነው መልኩ ነው መከናወን ያለበት ማለት ነው هي ظاهرة غنية عن الشرح الى معرفة الاصناف ወዲዋላ ባሳለፍ ነው አሁን ዲጋሜዝ እንትሮቹን ቡድኖቹን ፓርቲዎቹን መዘርዘር አያስፈልግም ፈልፈቂሩ في ዘካቲ هو الذي لا مال له ولا كسب كسبም የለለው ገንዘብም የለለው ነው ፈቂር የቀው ማውቂያ ምን حاجته ተጉደው የሚዘጋን ነገር የሚደረግን ነገር ማድረግ የማይችል ማለት ነው ወይም በአጠቃላይ የተወሰነ ማድረግ የሚችል ቢሆንም በአጠቃላይ መዝጋት የማይችል ነው አጠቃላይ ገንዘብ የለለውም ከሆነ ፈቂር የሚለው የሚያካተው መሆኑ በባላጭነት ይታወቃል اما الفقير والعرايا بعد وريها بلو مالت فهو ملا نقدي بيديه منم نغير يللو نو والمسكين مسكين يميبالو من قدر على مال او كسب يقع كل منهما موقعا من كفايته ولا يكفيه يميبقاو نغير ايدلم كسب نبرو غنزب نبرو غير يميبقاو قال هنا مسكين تبلو يبالال مالن نو كما يحتاج الى 10 دراهم ورياستر بر فلغنا سويو وعنده سبعه سبعه تالو ايه مسكين يبالال معناتو كان يفلغو غماش بلاي نو
ያገኘው ወላዓሚሉ ማን ይስተዕመለሁ الامام على اخذ الصدقه عامل የሚባለው የዘካን ገንዘብ በመያዝ ኢማሙ የወከለው ሰው ነው ወዲፍዒها لمستحقها ዘካ ለሚገባቸውም ሰዎች እንዲሰጥ ያደረገው ሰው ነው ወልሙአለፋ ሙአለፋ ቀልባቸው ተላማጅ ተብለው የሚባሉት ወሁም አርባአቱ አክሳሚን ለአራት ይከፈላሉ አንደኛው ሙአለፈቱል ሙስሊሚን የሙስሊሞች ተላማጅ ነው ወሆ ማን አስለማ ወንየቱ ضعيفه የሰለማ ነው ግን እስልምና ላይ ያለው ሐሳቡ ደካማ ነች ፈይታአለፉ ቢደፍዕ ዘካት ለሁ የዘካ ገንዘብ በመሰጠት ይበረታታ ኢላ እንዲለምድ ይደረግ ማለት ነው ወበቂየቱል አክሳሚ መዝኩረቱን ፊል መብሱጧት ሌሎቹ ሶስት ቡዱ ፓርቲዎች ሰፋፊ ተላላቅ በሆኑ ኪታቦች ላይ የተዘገቡ ናቸው ወሁም ከነሱ አንደኛው ማን አስለማ ወንየቱ ቀውያ የሰለመ ነው ኒያው በእስልምና ላይ ጠንካራ ነው ወላኪን ለሁ ሸረፉ ፊ ቀውሚሂ ግንሱ ህዝቦቹ መካከል በፊት ነበረባቸው ህዝቦች መካከል ክብር ያለው ሰው ነው ይተወቀዑ ቢኢጣኢሂ እስላሙ ገይሪሂ ሚን አልኩፋር ሃይማኖት አልባ ከሆኑ ሰዎች እሱ በመሰጠው አማካይነት አይተው ወደ እስልምና ይመጣሉ ተብሎ የሚጠበቅ ከሆነ ሊስተጠው ይቻላል ማለት ነው ወመን የክፊና ሸረ መየሊሂ ሚን አልኩፋር ተካሃዲያኖች እኛን የሚለጥቅ አገር ላይ ያሉትን ካሃዲያኖች ተንኮላቸውን የሚበቁን የሚወጡልን የሚቋቋሙልን ለሆኑም ሰዎች ይሰጣል ማለት ነው ወመን የክፊና ሸረ ማኒዕ ዘካ ዘካን የሚከለክሉን ሰዎች ተንኮልም የሚቋቋሙልን ለሆነም ሰው እንደዚሁ ይሰጣል ማለት ነው ስለዚህ ሪቃ ብሎ ማለት ወሁሙል ሙካተቡን ጫንቃ ጠባቂዎች ወይም ገንዘብ ሰብስባችሁ አንጡና ሁረት ባላላችሁ የተባሉ ኪታበተን ሶሂሃ ጥሩ የሆነችን ማሰብሰብ ማለት ነው አመል ሙካተቡ ኪታበተን ፋሲዲያ ብልሹ የሆነችን ገንዘብ መሰብሰብ የያዘ ባሪያ ከሆነ ፈላዩ ዑጣ ሚን ሰሚል ሙካተቢን ገንዘብ ሰብስባችሁ ሁረት ባላላችሁ ተተባሉ ሰዎች እጣ ይሰጥም ከሌላ ግን ሊስተጥ ይችላል ማለት ነው ወልጋሪሙ እዲያ የገባ ሰውም እንደዚሁ ለሶስት የተከፈለ ነው የሚሆነው አንደኛው መንስተዲያነ ዲነን ሊተስኪኒ ፊትነቲ መይነ ጣይፈተይን በሁለት ቡድን በሁለት ፓርቲ መካከል ያለን ፊትና ያለን አደጋ ለማረጋጋት ብሎ እዲያ የገባ ነው እንዲያሳለፍ ነው ያ ግድያ ሊሆን ይችላል ሌላም ነገር ሊሆን ይችላል ማለት ነው ስለዚህ ገዲያው ይፋ ካልሆነ ነገሩን ተውትና እኔ ጉማል ከፈል ብሎ ሰውየው ጉማል ይከፍል ይችላል ማለት ነው ያ ከሆነ ተዘካው ገንዘብ ይሰጥ ማለት ነው ፈተሐመለ ዲነን ቢሰበብ ذلك በዛ አማካይነት እዲያ ከተሸከመ ፈይቁዳ ዲነሁ ሚን ሰህሚል ጋሪሚን ተዲነኞች ገንዘብ ከዲነኞች እጣ ይሰጣው ማለት ነው እዲያውን የሚካፈልበት ነገር ሰዋኡን ካነ غنيየን ነው ፈቂራ ሀብታምም ቢሆን ዲሃም ቢሆን እኩል ነው ይሰጣው በማለት በኩል የሚያለያየው ነገር የለም ማለት ነው وانما يعطى الغارم ሪያ የገባ ሰው ግን የሚሰጠው እንደ በቃ ኢደይኒ አለይሂ በሱ ላይ ያው ሳይከፈል እንዲያለ ከሆነ ነው فإن أديه من ماله ተገንዘቡ ሰጥቶ ከሆነ አውዲፋ በኋላ ማለት ነው ካስተረቀ በኋላ አውዲፋሁ ብትዲአን ወይም መጀመሪያውኑ ሰጥቷል لم يعطى من سيم الغارمين ከባለዲያዎች ገንዘብ ተነሱ ጋር ባለፈንታ ሆኖ ሊሰጠው አይገባም ወበቂየቱ አክሳሚ ልጋሪሚና ፊል መብሱጣት አሁንም ሌሎች ባለዲያዎች አሉ እነሱ ምን አይነት ናቸው የሚለው አሁንም በረጃጅም ኪታቦች ላይ አስቀምጣናቸዋል ዘግበናቸዋል ይላሉ ከዛ አንድኛው አይወል ባቂ ሚን አክሳሚ ልጋሪሚን ሰላት አልመትኩራ ፊል ሙጠወላት አሃዱሁማ መን ተዳየነ ሊነፍሲሂ ወዒያሊሂ ለራሱ ብሎ ወይም በተሰቦቹ አደጋ ላይ ሊወርቁበት ብሎ በብድር አማካይነት የተጠቀመ ሰው ነው ማለት ነው ስለዚህ ያ የተበደረበት ነገር ዋጅብ ነገር ስለሆነ ግዴታ የሆነ ነገር ስለሆነ ያንን ነገር መክፈያ ከዘካው ገንዘብ ሊሰጠው ይበቃል ማለት ነው። በአጋጣሚ ብድር የተበደረው ሰውየው ግን ለወንጀል ያውለው ከሆነ ሊሰጠው አይበቃም ማለት ነው። በአጋጣሚ ለማዕሲያ ተበድሮ ለሙባህ ለሚበቃ ነገር አውሎት ከሆነ አሁንም ይሰጣሉ የሚለው ውስጥ ይገባል ማለት ነው። በሁለተኛ ደረጃ من تدي عين للضمان لواستنا بلو اريا يغبانو فان ضمن باذن المضمون لم يعطى بوتواصل للسوي فقار يا ماكاينت كفلو كهونا
አይሰጠው ማለት ነው። ያ ከፈል ብሎ ዋሱነኝ ብሎ ያለው ሰውዬ ስለሚመለከተው እሱ ነው መክፈል ያለበት፣ ግን የዲህዬ እንደሆነ ሲቀር ማለት ነው። ስለዚህ ሌላች ማሟያዎች፣ ሐሳቦች፣ ጉዛቶች የሚባሉት በምን አይነት መልኩ የሚገለጹ ናቸው የሚለውን ከአፍታ አረፍታችን በኋላ እናያለን። እስከዛው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተመልካቾቻችን ከአፍታ አረፍት በኋላ ተመልሰናል። ስለዚህ ዘካ የሚሰጡ ሰዎች እነማን እነማን የሆኑ እየገለጽን ነው። መጨረሻ ሰቢሉላህ ናቸው፣ ሊኢላይ ከሊመቲላህ ብለው ዘማች የሆኑ ሰዎች ናቸው። እና ሰቢሉላህ ብሎ ማለት ፈሁሙል ጉዛቱ ዘማቾች ናቸው። እነዚህ ዘማቾች አለዚነ ላሰመለሁም ፊዲዋኒል ሙርተዘቃ ደሞዝ ከሚከፈሉ ሰዎች ጋር የተመዘገቡ ያላደሉ ሰዎች ናቸው። ያልተመዘገቡ ሊላሂ ተዓላ ብለው ለጂሃድ የሚወጡ ሰዎች ናቸው ማለት ነው። ወአመ ብኑ ሰቢል የመንገድ ልጅማ ከሆነ ፈሆ መዩን ሽኡ ሰፈረን ሚን በለድ ዘካ ከዘካው አገር ለመንቀሳቀስ ወደ መንገድ ለመሄድ የሚነሳ ነው። አው የኩኑ ሙጅታዘን ቢበለድሃ ወይም ዘካ በምትከፈልባት ዘካ በምትሰጥባት ሀገር ተላላፊ የሆነ ነው ማለት ነው። ያው ግን ወይሽተረጡ ፊህ አልሃጀቱ አደሙል ማዕሲያ የሚሄድበት መንገድ ለወንጀል አለመሆኑ መስፈርት ነው። ገንዘብ የሚፈልግ መሆኑም መስፈርት ነው ማለት ነው። የተሟላ ገንዘብ ካለው አይሰጥም ማለት ነው ከዘካ ገንዘብ። ወኢላ መዩጀዱ ሚንሁም ከእነዚህ ከስምንት ቡድኖች ወደ ተገኘ ይሰጣል ማለት ነው። አይል አስናፊ ፊህ ኢሻረቱን ኢላ አነሁ ኢዛ ፉቂደ በዕዱ ልአስናፍ ከፊሎቹ ጠፉና ወውጅድ ልባዕድ ከፊሎቹ ከተገኙ ቱስረፉ ሊመውጅደ ለተገኘው ላሉት ትሰጣለይ ማለት ነው። ፈኢን ፉቂዱ ኩሉሁም ሁላቸውም በአጠቃላይ የጠፉ ከሆነ ሑፊዘት ዘካቱ ሀታ ይውጀዱ የዘካ ገንዘብ ትጠበቅና ትቀመጥ እነሱ እስከሚመጡ ድረስ ማለት ነው ሁላቸውም ወይም ከፊላቸው። ስለዚህ አሁን ወደ ከፊሎቹ ይሰጥ እያለ ነው። የተገኙት ስምንቱም ሳይሆኑ ግማሾቹ ሊሆኑ ይችላሉ። ተነዛው ከግማሾቹ ለምን ያክል ሰው ይስጥ ለሚለው ወላ ዩቅተሰሩ ፊ ኢዕጣኢ ዘካ ዘካ በመስጠት ዙሪያ ማሳጠር ማሳነስ አይቻልም። አላ አቀለ ሚን ሰላተቲ ሚን ኩል ሲንፊን ከየአይነቱ ሁሉ ከሶስት ባነሰ አያሳጥር። ከመሳኪኖች ከሶስት ሰው ባነሰ፣ ከፉቀራዎች ከሶስት ሰው ባነሰ፣ ተዓሚሎች ከሶስት ሰው ባነሰ። ያው አሚል የተለያየውን ስራ የሚሰራው እሱ ብቻውን ከሆነ ይበቃል ብለናል። ተጋሪሞች ከሶስት ሰው ባነሰ፣ ተጉዛቶችም እንደዚሁ፣ ተበነሰቢልም እንደዚሁ ከሶስት ሰው ባነሰ ላይ ማሳጠሩ አይቻልም። ቢያንስ ቢያንስ ለሶስት ሰው መስጠት አለበት ማለት ነው ከየቡድኑ። ፈኢነሁ የጁዙ አየኩነ ዋሂደን አሚል አንድ ሰውም ሊሆን ይችላል፣ ለእሱ ብቻ መስጠት ይቻላል። ኢን ሐሶለት ቢሂል ኪፋየቱ በሱ መብቃቃት ተገታ ከሆነ ሁሉንም ስራ የሚያከናውነው ከሆነ ማለት ነው። ወኢዛ ሱሪፈ ሊትናይን ሚን ኩሊ ሲንፊን ጋረመ ሊታሊት አቀለ ሙተመውል ለሁለት ሰው ከሰጠ ማሳጠር የለበትም ብለን ነበረና ለሚስኪን ለሁለት ሰው ከሰጠ ተራሱ ተኪሶ አውጥቶ ለሶስተኛው ሚስኪን መስጠት አለበት። ወቂለ የግረሙ ለሁ ሱሉስ አንድ ሶስተኛን መስጠት አለበት እነዚያ ያገኙትን ማለት ነው። ግን ይሄ አንድ ሶስተኛን ይስጥ ያለው ሌሎቹ ታገኙት አንድ ሶስተኛ በመቀበል ላይ ማሳነስ ማሳጠር ነውና ተቀባይነት የለውም። ضعيف ነው ደካማ ነው ቀውሉ ብለዋል ከፊል ዑለማዎች። ወኸምሰቱ ላ የጁዙ ደፍዑሀ አምስት ሰዎች ዘካን መስጠት አይቻልም። ኢለይህም ወደ እነሱ ዘካን መስጠት አይቻልም ማለት ነው። አንደኛ አልገንዩ ሀብታም የሆነ ሰው ነው። ቢማሊን በገንዘብም ቢሆን አውከስቢን በጉልበትም ቢሆን ማለት ነው። አይ ቢኩል ሚንሁማ አው ቢሂማ ማዓን ፈአው እዚ ላይ ጀምዕን የምታመች የሆነች ለጀምዕ የምትሰራ የሆነች አንድኛውን ከአንድኛው ጋር ልታያይዝ የምትችል ነች አው ማለት ነው።
ስለዚህ ከሁለት አንድኛውም ካለ አይቻልም ሁለቱም የተሰባሰበለትም ከሆነ አይቻልም ማለት ነው والعبد በሁለተኛ ደረጃ ዘካ ሊሰጠው የማይቻለው የማይገባው ባሪያ ነው ወበኑ ሐሺም ወበኑ ሙጠሊብ በሶስተኛ ደረጃ በኑ ሐሺምና በኑ ሙጠሊብ ናቸው የነብያችን አለይሂ ሰላቱ ወሰለም ያጎቶቻቸው ዘሮች በበኒ ሐሺምና በሐሺምና በሙጠሊብ የተከተሉት ማለት ነው ለነሱ ዘካ መስጠቱ አይቻለም አልሙራዱ ቢልበኒን በኑ ሐሺም ወበኑ ሙጠሊብ በላንስንል ወንዶቹን የሚያካትት የሆነ ቃል ነበር የተተከሰው ስለዚህ ሴቶቹንም ይይዛል በተግሊብ ነው ይሄ ቃሉ የመጣውና ሴቶቹንም ያካታል ነሱም ዘካሪ በላይ በቃላቸው ማለት ነው በዘካስም ለነሱ መስጠት አይቻለም ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነብያችን ዐለይሂ ሰላቱ ወሰለም ብለው ስላሉ ኢነ ሀዚሂ ሰደቃት ይቺ ሰደቃት ኢነማ ሂየ አውሳኹ الناس የሰው ቆሻሻ ነች ብለዋል وانها لا تحل لمحمد ولا لآل محمد لننا لني بتسوج اتونم لمحمدنا لمحمد بتسوج اتونم بلوالنا كذا كغنزب للناس عايستت مالنو ولي قوله نبينا عليه الصلاه والسلام انديزو بتچماري بلو سلالو لا احل لكم اهل البيت يا اهل البيت ان انت ني بتسوج ويل ان انت الفقد لاتهم من الصدقات شيئا كذا كمنن نجر الفقد لاتهم سلالو عايستتم ان لكم في خموس الخموس ما يكفيكم او يغنيكم يميابقاقاچو نجر يميطقماچو نجر تخموس الخموس علاچو خموس الخموس بلو مالت كطلاتوچ تواغتو تاغنيوت گنزب عندي امستنياوا كتوطاش بهالا ياچو عندي امستنياوا لامست تكفلنا كامست اندوا لنبياچن عليه الصلاه والسلام تستطالچ ከዛ ውስጥ አንዷ ለበኒ ሐሺምና ለበኒ ሙጠሊቦች ተሰጣለች ማለት ነውና ያለናንተ በቂያችሁ ነው ዘካ ግን ተቀበላችሁ እንዲያትበሉ ብለው ነብያችን አለይሂ ሰላቱ ወሰለም ከልከለዋቸዋል ማለት ነው ሰዋኡን ሙኒዑ ሐቀሁ ሚን ኹሙሲ ኹሙሲ አምላ የሚገባቸውን ነገር አንድ አምስተኛ ከተወጣች በኋላ ያቺን ለአምስት አድርገና ይከፋፈላሉ ከተባለው ገንዘብ ሐቃቸውን የተከለከሉ ቢሆኑም ባይሆንም ማለት ነው መከልከሉ ራሱን የቻለ ክልክል ሆኖ حرام ሆኖ ይያለ ቢከለከሉ እንኳ ከዛ ከገንዘብ አይሆንም ማለት ነው ወከዛ ዑተቃኡሁም لا يجوز دفع الزكاه اليهم ወሪነሱ ስለሚቆጠሩ ሁር ያሏቸውም ሰዎች ዘካ ሊበሉ አይበቃ ማለት ነው ወይጁዙ لكل منهم اخذ صدقه التطوع ከሱና ሶደቃ የመጣውን በሶደቃ ተጠጡ የመጣውን መቀበላቸው ይቻላል ማለት ነው በመሽሁሩ በሚታወቀው ቃል ሙዕተመዱም ይሄ ነው ሶደቀ ተተውን ግን ነብያችን አለይሂ ሰላቱ ወሰለም አብዛኛውን ጊዜ አይቀበሉም ነበር የሚልም ቃል አለ ሶደቀ ተተው አይ ሶደቀቱን ሙተጠውዑ بها በሷል ለላህ የተባለባት ሆነች ሶደቃ ነች ፈልሙምተናው አለህም انما هو اخذ الصدقه الواجبه دون المندوبه ሱና የሆነችውን ሳይሆን ግዴታ የሆነችውን የዘካን ገንዘብ ነው እንጂ መያዝ መቀበል የተከለከሉት የተወደደች የሆነችውንስ አይከለከሉም ወአመን ነብዩ ሰለላሁ ዐለይሂ ወሰለም ፈየምተኒዑ ዐለይሂ ኩሉ ሚነ ሶደቀቲ ልዋጅባ ወልመንዱባ ሐዲያ ካልሆነ ሶደቃ ተብሎ የመጣ ነገር ከሆነ ዋጅብም ይሁን መንዱብም ነብያችን ዐለይሂ ሰላቱ ወሰለም ይታቀቡ ይከለከሉ ነበር በስታቸው መንሲብ በስታቸው ደረጃ የሚገጥም ነገር ስለላል አይደለ በማለት አይቀበሉም ነበር እንደዚሁም ዘካ ከማይሰጣቸው ሰዎች አንኛው ወልካፊሩ ሃይማኖት አልባ የሆነ ነው አይሊ ቀውሊሂ ሰለላሁ ዐለይሂ ወሰለም ነብያችን ብለው ስላሉ ሶደቀተን ቱእኸዙ ሚን አግኒያኢህም ምጽዋትን ተቀበል ነብያችን ብለው ዐለይሂ ሰላቱ ወሰለም ለማን ሙዓዝ ብኑ ጀበልን ወይም ወደ የመን በላኳቸው ሰዓት ተሐብታሞቻቸው እምትያዝ የሆነችን እምትወሰድ የሆነችን ዘካ ያዝባቸው ፈቱረዱ አላ ፉቃራኢህም በዲሃዎቻቸው ላይ እምትመለስ የሆነች ማለት ነውና አላ ፉቃራኢህም አይ አላ ፉቃራኢል ሙስሊሚን ማለት ነውና ለካሃዲ ሊሰጥ አይበቃም ማለት ነው ፈላ ሐቀሊል ካፊሪ فيها በሶስት ካፊር ምንም ድርሻ የለውም ባጋጣሚ ግን ወዛደር ሆኖ የሚሰራ ከሆነ ዘበኛ ሆኖ የሚሰራ ከሆነ ተዘካው ገንዘብ ሊሰጠው ይበቃል ማለት ነው ያ በሰራ መልኩ እንጂ
በዘካ መልኩ የተሰጠ ሰላላ አይደለም ማለት ነው። ومن تلزم المزكي نفقته زكاوچن لمتيزوم سو ايستم نفقته قلبو لا يرفعها اليهم وللناس زكان ايستات باسم الفقراء والمساكين برياسم مستت ايچالم ويجوز رفعها اليهم باسم كونهم غزاتا او غارمين باتقالاي قلبو غديتا يميهونو بسوچ مسافروش كهونو ويمريا يغبو يغبو سوچ كهونو ወይም ዘመቻ የሚሄዱ ሰዎች ከሆኑ በዛ አይነት መልኩ ሊሰጣት ይችላል ዘካን እንጂ አለዛ በዘካ መልኩ ቀለባቸው ለሚወጅብበት ሰዎች መስጠት አይበቃለትም። ስለዚህ ዘካ በዛ አይነት መልኩ ላሉ ቡድኖች የሚሰጠን የሚሆነው ከዚህ ውጭ በአጋጣሚ ለተለያዩ ለምሳሌ ያህል አይታሞች ተብሎ የሚባል ነገር ይኖራል አንድ ቦታ ላይ። ስለዚህ እነዛ አይታሞች ፋቂር ከሆኑ ፉቃራ አሽጋይ ከተታሉ ማለት ነው። የሚስኪንን ደረጃ የያዙ ከሆኑ ከመሳኪኖች ጋር ይከተታሉ። ሌሎችም ጋር የሚከተቱ ከሆኑ በዛ አይነት መልኩ መያዝ አለበት እንጂ እነሱን ብቻ ለይቶ የስጋ ገንዘብ ይገባቸዋል ማለት ያው ከሸራ አንጻር የለም ሌላ እርዳታ ሊደረግላቸው ይችላልና ዘካን በትክክል የሚገባው አካል ላይ ማስቀመጥ ተገቢ ነው ማለት ነው። ሐታ ከሸራ አንጻር ዘካ የሚቀበለው ሰው ያህዋል እንኳን መጣራት አለበት። በአጋጣሚ ያለው ሆኖ እንዳይቀበልና ሰውየው ገንዘቡን ማውጥቶ እንዲያላወጣ እንዳይሆን መጣራት አለበት እስከ ማለት ደረጃ ድረስ ነው የሚያስቀምጠው ሸርዑና በዛ አይነት መልኩ መከናወን አለበት። የሚቀጥለው ስለ ጾም ይሆናል የምንነጋገረው ማለት ነው። ኪታቡ በያኒ አህካሚ ሲያም የጾምን ህግጋቶች የሚገልጽ የሆነ ራስ ነው። የጾም የሚባለውም ከእስልምና ማዕዘናቶች አንድኛው ነው። እሱ ይበልጣል ወይስ ሐጅ ይበልጣል ማንኛው ነው የሚበልጠው በማለት ዑለማዎች የተለያየ ልዩነት አላቸው። ከፊሎቹ በየአመቱ የሚመጣ ነውና ዘካ ጾም የሚባለው ነገር ይበልጣል ከሐጅ ይላሉ። ከፊሎቹ ደግሞ በርሜ አንድ ጊዜ የሚገኝ ነውና እሱ ነው ሐጅ ነው የሚበልጠው የሚሉ ዑለማዎች አሉ። ስለዚህ በዛ አይነት መልኩ ወደ ዝርዝሩ ገብተን ለመማማር በሚቀጥለው ደርሳችን የምንገባበት ይሆናል። እስከዛው ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።